ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም እንደተለመደው በሌላ የቴክኖሎጂ ቪዲዮ ተገናኝተናል። በዛሬው ቪዲዮ ማሳያችሁ እንዴት አድርጋችሁ 50 ጂቢ የሚሞሪ ስቶሬጅ እንዴት በቀላሉ እንዴት እንደምታገኙ በነፃ ማለት ነው እንዴት እንደምናገኝ በደንብ ማሳያችሁ ይሆናል ማለት ነው። ይህ ቪዲዮ እንግዲህ በተለይም ደግሞ ስልካችሁ ቶሎ እየሞላ ለተቸገራችሁ እና በሜሞሪ ምክንያት በጣም እየተቸጋገራችሁ ላላችሁ የስልክ ተጠቃሚዎች እንዲሁም ደግሞ የላፕቶፕ የፒሲ ተጠቃሚዎች በጣም ወሳኝ የሆነ ቪዲዮ ነው። ከናንተ የሚጠበቀው ይህንን ቪዲዮ እስከመጨረሻው ማየት ነው። ሁሉም ነገር ግልጽልጽ አድርጌ አስረዳችኋለሁ። ይህንን መንገድ ተጠቅማችሁ እንግዲህ 50 ጂቢ ሚሞሪ ስቶሬጅ በነፃ ማግኘት ትችላላችሁ ማለት ነው። ያው ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ፣ ይህንን ቪዲዮ ደግሞ ላይክ፣ ሼር እና ኮሜንት ጋር ደግሞ አስተያየት ሀሳብ ካላችሁ ማስቀመጣችሁን እንዳትረሱ። ወደ ቪዲዮ እሺ ቤተሰቦች መጀመሪያ ስልካችን ጋር ወዳለ ብራውዘር እንገባለን። እኔ ጋር ክሮም ነው ያለ። ወደ ክሮም እንገባና ሰርች ማድረጊያ ክፍት ቦታ ጋር www.mega.nz ብለን እንጽፍና ሰርች እናደርጋለን። ወደ ሆም ፔጅ መተናል፣ ወደ ዌብሳይቱ ማለት ነው። ከዛንም እዚህ ዌብሳይት ጋር ወደ 150 ሚሊዮን አካባቢ ሬጂስተርድ የሆኑ ደንበኞች አሉት የዚህ ዌብሳይት ማለት ነው። ሌላኛው ደግሞ እዚህ ዌብሳይት ጋር የምናስቀምጠው ፋይል ማለት ነው ኢንድ ቱ ኢንድ ኢንክሪፕሽን በሚባል የሴኩሪቲ ሜተድ ሴፍ ተደርጎ ነው የሚቀመጥ፣ ሴፍ በሆነ ነገር ነው የሚቀመጥ ማለት ነው። ስለዚህ ምንም ስጋት የለብንም ፋይላችንን እዚህ ዌብሳይት ጋር ስናስቀምጥ ማለት ነው። አሁን ወደ ዌብሳይቱ ገብተን አካውንት ለመክፈት በመጀመሪያ ክሬት አካውንት የሚለውን እንነካለን። እዚህ ጋር ክሬት አካውንት የሚለውን ከነካም በኋላ መጀመሪያ ስም እናስገባለን። ፈርስት ኔም የሚለው ጋር የመጀመሪያ ስማችንን እናስገባለን። ላስት ኔም ደግሞ የአባታችንን ስም እናስገባለን ማለት ነው። ኢሜል ጋር ደግሞ ኢሜላችሁን የከፈታችሁትን ኢሜል ማስገባት ትችላላችሁ። ያላችሁን ኢሜል ፓስወርድም ትሰጣላችሁ። ከዛ በመጨረሻ ፓስወርዱን ደግማችሁ ትጽፉና ኮንፈርም ታደርጉታላችሁ ማለት ነው። ከዛ በመጨረሻ አይ አግሪ የምትለዋን ራይት ምልክት ጫኑና ሬጂስተር ናው የሚለውን እንጫናለን። አሁን ኢሜሉ የኛ ኢሜል እንደሆነ ለማረጋገጥ ወደ ኢሜል አካውንታችን መልእክት ይላካል። ከዛም ወደ ኢሜል አካውንታችን እንገባና ቀጥታ ማለት ነው የተላከውን ሜሴጅ ኮንፈርም አድርገን አካውንቱን አክቲቬት እናደርጋለን ማለት ነው። የተላከውን ኢሜል ከከፈትን በኋላ ፋይ ማይ ኢሜል የምትለዋን እንጫናለን።
አሁን ኢሜይላችንን ቬሪፋይ አድርገናል። አሁን ቀጥታ ወደ ዌብሳይቱ ሎጊን ማድረግ ነው የሚቀረን። ይህንንም የምንጠይቀውን ኢንፎርሜሽን እዚህ ጋር እንደምታዩት እናስገባና ቀጥታ ወደ ሜጋ ዌብሳይት አካውንታችን እንገባለን ማለት ነው። እሺ ቤተሰቦች ወደ አካውንቱ ከገባን በኋላ የተለያዩ አማራጮች ይመጡልናል። የመጀመሪያው 50 ጊጋባይት ኢቲቪ 00 የሚል ማለት በነፃ ነው ማለት ነው። ነገር ግን ከዚህ የሚበልጥ ስቶሬጅ ብንፈልግ ግን የተለያየ የወራዊ ክፍያ ፓኬጆች አሉ። ከነሱ ውስጥ የፈለግነውን መርጠን መግዛት እንችላለን እና መጠቀም እንችላለን ማለት ነው። እንደምታዩት በ216 ብር ከ30 ሳንቲም ወራዊ ክፍያ 400 ጊጋባይት እናገኛለን መጠቀም እንችላለን ማለት ነው። እንዲሁም ደግሞ በ433 ብር ደግሞ 2 ቴራባይት ስቶሬጅ አገልግሎት መጠቀም እንችላለን ማለት ነው ወራዊ ክፍያ እየከፈልን። ከዚህም የተለየ ደግሞ ሌላ አማራጮችም ብዙ አሉት። 8 ቴራባይት በ866 ብር ከ51 ሳንቲም መግዛት እንችላለን። ከዚህ የሚበልጥ ከፈለግን ደግሞ 16 ቴራባይት በ1299 ብር ወራዊ ክፍያ እየከፈልን ይህን ስቶሬጅ መጠቀም እንችላለን ማለት ነው። ስለዚህ እኛ የፈለግነው አሁን ፍሪ 50 ጊጋባይት ስለሆነ ከታች ያለውን ቹዝ የሚለውን ነካለን። ከዛ የምታዩት አፑን አውርዳችሁ ተጠቀሙ ነው የሚል ስኪፕ እንለዋለን። እዚህ ጋር አሁን በቃ አካውንት ከፍተናል። 50 ጊጋባይት ስቶሬጅም ተሰጥቶናል ማለት ነው። ፍሪ ነው መጠቀም እንችላለን ማለት ነው። አሁን እንዴት አድርጋችሁ ፋይል ወደ እዚህ የአካውንታችሁ አፕሎድ እንደምታደርጉ ደግሞ ለማሳየት የአፕዋርድ ቀስቷን ምልክት እንጫንና ፋይል መርጠን እናስገባለታለን ማለት ነው። አፕሎድ አድርጎ ከጨረሰ ጌት ሊንክ የሚለውን እንጫንና ሊንኩን ኮፒ አድርገን መያዝ እንችላለን። አፕሎድ የሚለውን ለማየት ደግሞ እዛው የአፕሎድ ያደረግነው እንጫንና ፕሪቪው የሚለውን ክፍልን ማየት እንችላለን ማለት ነው። ፎቶን እንደምታዩት የስልክ ጋር የነበረው ሄዷል ማለት ነው። እንዲሁም ደግሞ በፈለግነው ሰዓት ላይ ወደፊት ሊሆን ይችላል በቃ ዲቫይስ ስልካችን ቢሰረቅ እንኳን እዚህ ዌብሳይት ጋር እንገባለን። አካውንታችንን ቀጥታ ኢሜይል እና ፓስወርዳችንን አስገብተን ፋይላችንን እናገኘዋለን። ከዛም ዳውንሎድ ማድረግ እንችላለን ማለት ነው። ከዚህም ደግሞ ሌላ ፋይል ለምሳሌ ፒዲኤፍ ፋይሎችን ማስቀመጥ እንችላለን።
እንግዲህ እንዳያችሁት በዚህ መልኩ ፋይላችንን ማስቀመጣለን። ሜሞሪ ያለቀብን ከተቸገርንም ወደዚህ አፕሎድ አድርገን መጠቀም እንችላለን። ሜሞሪ መግዛት ያስፈልገን ሌላ አዲሽናል ሳንጠየቅ ማለት ነው። እንግዲህ እንዳያችሁት ልብ ማድረግ ያለባችሁ ነገር ይህ ያሳያችሁ መንገድ በኢንተርኔት ነው የሚሰራ። ከኢንተርኔት መስራት አይችልም። አፕሎድ ለማድረግ የግድ ዋይፋይ ወይም ደግሞ የዳታ የኢንተርኔት አክሰስ ያስፈልጋችኋል ማለት ነው። ካልዛ ላይሰራላችሁ ይችላል። ሌላው ደግሞ ይህ በዌብሳይት የሚያሳያችሁ እናንተ ምናልባት ፍላጎታችሁ በአፕሊኬሽን መጠቀም ከፈለጋችሁ አፕሊኬሽን አለ እዚሁ የራሱ የዌብሳይቱ ማለት ነው። አውርዳችሁ በዌብሳይቱም ልክ እንደዚህ እንዳሳያችሁ ተመሳሳይ ነው። በዛም መጠቀም ትችላላችሁ ማለት ነው። እሺ ቤተሰቦች እንግዲህ ዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር እና አስተያየት ሀሳብ ካላችሁ ደግሞ በኮሜንት ማስቀመጣችሁን እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።